በባለፈው ቪዲዮ ቱቶሪያል ለማየት እንደሞከርነው እንዴት አርገን የፕሮጀክት ዳታዎቻችንን ኢምፖርት እንደምናረግ አይተናል። በዚህ ቱቶሪያል ደግሞ እንዴት አርገን እነዚህ ኢምፖርት የተደረጉ ፕሮጀክት ዳታዎችን ዲስፕሌይ ለማድረግ እንሞክራለን። ለምሳሌ ካስታውሳችሁ ባለፈው እነዚህን ዳታዎች ኢምፖርት አርገናቸው ነበር። ለምሳሌ የሰርቬይ፣ የአሰይ እና የሊቶሎጂ ወደ ወርክስፔሳችን ኢምፖርት አርገን ነበር። አሁን ደግሞ ዳታዎቹ እንዴት አርገን ዲስፕሌይ እንደምናረግ እናያለን። ይህን ለማድረግ መጀመሪያ እዚህ ጋር ፕሮጀክታችን ድሪል ሆል ስር ያለው ይህንን ኦፕን እንለዋለን። ኦፕን ስናደርገው ዜር አር ኖ ዲስፕሌይ ፕሮፋይል ዲፋይን ፎር ወርክስፔስ ድሪል ሆል ይላል። ይህም ለምን ይህን ያመጣው ምንም ዲስፕሌይ ፕሮፋይል ክሬት ያደረግነው ስለሌለ ለዛ ነው። ስለዚህ ዝም ብለን ኦኬ እንለዋለን። ከዛ እዚህ ገብተን ዲስፕሌይ ፕሮፋይል ምንም ክሬት የተደረገ የለም። ስለዚህ እዚህ ጋር ያለችውን በተን ክሊክ በማድረግ ክሬት እናደርጋለን ማለት እንደተለመደው ሁሌ እንደምናደርገው እዚህ ጋር ኒው ፕሮፋይል ክሬት እናደርግለታለን። እዚህ ጋር ፕሮፋይል ናይሙን ሆል ብየዋለሁ። ሆል ብለን እንጽፋለን። ከዛ ኦኬ እንለዋለን። ኦኬ ስንለው አንኤብል ቱ ኦፕን ቴብል ይላል። ቢኮዝ ምንም የክሬት ያደረግነው ስለሌለ ለዚህ ክሎዝ እንለውና እዚህ ጋር ዳታቤዝ ኤረር ይላል። ቴብል ኢዝ ናት ኦፕን ይላል። ምንም ክሬት ያደረግነው ስለሌለ ኦኬ እንለዋለን። ይህንንም ኦኬ እንለዋለን። ከዛ ኦኬ ስንለው እዚህ ጋር ክሬት ያደረግልናል ሆል የሚል ሶ ወርክስፔሳችንን መርጥለታለን ድሪል ሆል። ከዛ ሁለት ነገሮች አሉ እዚህ ጋር ሲምቦል እና ትሬስ የሚባል አለ። ሲምቦል ላይ የሆላችንን የድሪል ሆላችንን ሆሉ ላይ ያለውን ኮላሩን እንዲያሳይልን ሲምቦልን እንመርጣለን ማለት ኮላር ላይ ያለውን ጫፉ ላይ ያለውን የሆሉን ጫፍ ላይ ያለውን በሲምቦል መልክ እንዲያሳየን የምንመርጥለት ኤሪያ ይሄኛው ሲምቦል ነው። ትሬስ ደግሞ የእንትኑን የድሪል ሆሉን የሆሉን ቨርቲካል ላይ ያለውን እንዲያሳይልን ደግሞ ትሬስ እንጠቀማለን። ስለዚህ ሁለቱንም እንጠቀምባቸዋለን ማለት ነው። ስለዚህ መጀመሪያ ሲምቦል እንግባና ሆል አይዲ ያችን ሾው ሆል አይዲ አት የሚላለ መርጥለታችን ክሊክ እናደረግና እዚህ ኦፕሽኖች አሉ የተለያዩ ኮላር ላይ ያለውን ላሳያቸው ይላል። ኮላር ኢንላይን ያለውን ወይስ ቶይ ወይም ደግሞ ቶይ ኢንላይን ያለውን ላሳያቸው ይላል። እኛ የምንፈልገው ጫፍ ላይ አፉ ላይ ያለውን ስለሆነ ሲምቦል የሚያሳየን ኮላሩን ስለሆነ የፈለግነው ኮላር የሚለውን እመርጣለን። ከዛ ሀይቱም የፈለጋችሁትን ማድረግ ትችላላችሁ፣ ግን ከፍ ያለ ቁጥር ከምታደርጉት ተሰናውን በሁለት እናደርገው። ከዚህ ጋር ከለር አለ። የኮላሩን ከለር ምን አይነት ላደርግላችሁ ይላል። የፈለጋችሁትን ከለር መምረጥ ትችላላችሁ። ለጊዜ ይህን ምረጥለት። ከዛ እዚህ ጋር ኮላር ሲምቦል የሚል አለ፣ ሾ ኮላር ታይፕ። ስለዚህ ኮላራችን በምን አይነት መልኩ ላሳያችሁ ይላል። በዶት መልክ ነው ወይ በክሮስ በአስተሪስክ ወይም ሰርክል ወይም በኢኤክስኤክስ ወይም ትራያንግል ይላል። እኔ ለጊዜው በክሮስ ላድርገው። ከዛ ሳይዙን እናንተ ፈልጋችሁን ሳይዝ ማድረግ ትችላላችሁ። እስኪ በትንሽ ቁጥር እንሞክረው፣ 3። ከዛ ከለሩን በዚህ እንመርጥለታለን። ምን አይነት ከለር ላደርግላችሁ ይላል። እስኪ ለምሳሌ እንመርጥለት። ይህንን ካረግን በኋላ ወደ ትሬስ እንሄዳለን። ሌሎቹን በኔክስት ቱቶሪያል ላይ ለምን ለምን እንደምንጠቀምባቸው እናያለን። ለጊዜው አያስፈልጉንም። አሁን ይህንን ካረግን በኋላ ትሬስ እንግባ። ትሬስ ገብተን ሾ ትሬስ ከለር ይላል። ትሬስ ላይኑ ነው የምናስተካክለው። ይህን ስናደርገው ችን ክሊክ ስናደርግ እዚህ ጋ አርጂቢ ከለሩን ማለት ነው እዚህ ጋ የትሬሱን ከለር እንመርጥለታለን ማለት ነው። ለምሳሌ እኛ ከለሩን ይህን እናደርገው። ከዛ ዊድ ሲምቦል ይህን እንተዋለን። ሌሎቹን ለጊዜው አንጠቀምባቸውም። ኔክስት ላይ ግን እዚህ ጋር ለምሳሌ ዩዝ ፊልድ ቫሊዩ ቱ ዲሳይድ ዘ ከለር ኦፍ ኢች ትሬስ ላይን የሚለውን ይህንን ኔክስት ቪዲዮ ቱቶሪያል ላይ አሴ ላይ ያሳያቸዋለሁ ለምን እንደምንጠቀምባቸው። ለጊዜው ይህንን እንደዚህ ካደረግን በኋላ አፕላይ ኦኬ እንላለን። ከዛ እዚህ ጋር አውቶማቲካሊ ሆል አይዲው ራሱ ይመጣል። ኦኬ እንለዋለን። ከዛ እዚህ ጋር ሰሌክት ሪከርድስ ቱ ፕሮሰስ የሚላለን እነዚህ ምን አይነት ሪከርድ ነው ፕሮሰስ እንዲያደርግላችሁ ምረጡ ኦፕሽን ይላል። እኛ ሁሉም ስለምንፈልጋቸው ኦኬ እንለዋለን ማለት ነው። ከዛ ያው ፕሮሰስ አድርጎልናል። አሁን ዲስፕሌይ አላደረግልንም። ስለዚህ እዚህ ጋር ዊንዶ እንገባና እዚህ ጋር ዲስፕሌይ ሴት ዲስፕሌይ ኦፕሽን የሚላለ ከዛ ጀነራል ላይ እዚህ ጋር እንገባና
work area. Work area mi dale? Zaten build on open data. Open data ne miyor? İnya build on block model mi dale? Okay senir o. Display ara gelin ar mı? Nezi display ara gelin ar. Zoom out. Zoom lemare kafelerin be mouse zoom ara geçerler. Karona ziga. Ekintin o çalı. Ziga zoom nazi zoom out alı. Nasıl metekam ziga? Ziga zoom in na zoom out alı. Nasıl metekam çalı? እንደዚህ ማረክ እንቻለን ሌላ ነገር ደግሞ ለማርክ ፈለግ ለምሳሌ 3D ማይት ከፈለግን የ3D ነው 2D ማይት ከፈለግን ደግሞ በ2D እንደዚህ ማይት እንቻለን ከፈለጋችሁ እዚያም ቪው ገብታችሁ እዚያ 3D እና 2D ማይት ቻላችሁ አይ ደግሞ እሱን ካልፈለጋችሁ በኪቦርድ 3 ቁጥር ነው 2 ቁጥር መንካት በመንካት 2D እና 3D ማይት ቻላችሁ ማለት ስለዚህ ወደ 3D እንመለሰው ሶ ይሄ እንደዚህ አርገናል ከዛ ሌላ ደግሞ ከፈለጋችሁ ቺንቷን ትራይንግላ ለማጥፋት ከፈለጋችሁ ዚያን ገባና ሴት ዲስፕሌይ ኤሪያ ኦፕሽን አለ ዚ ጀነራል ሚለው ላይ ይሄንን እናጠፋ አክሲስ ባውንደሪስ እናጠፋ እንደዚህ ያመጣልናል ማለት ነው ሶ ይሄ እንደዚህ አንተልናል እነዚህ ድሬሎች ከለሩ እንደዚህ ነው እንደዚህ አርገናል ሶ ለምሳሌ ለተመለሰን ስንከፍተው ኦኬ እንበለውና ሁሉም ተመልሰው ገብቷል ከዛ ሌላ ነገር እዚህ ጋር እንዲያሳየን እዚህ ጋር ሾው ሃይ ቴክስት ሚላለ እሱን ስናደርገው እዚህ ጋር ያሉትን እንትሮቹን ቅድም ስንመርጥለት ኮላሩ ላይ ያለውን ሲምቦል ምን ላድርግላችሁ ብሎን ነበር እኛ ክሮስ መርጠንለት ነበረ ስለዚህ እዚህ ጋር ዙም ሳረጋቸው እንደዚህ አርጓቸዋል የድሪል ሆሉን ስም ክሬት አርጉልና ማለት ነው ለምሳሌ እዚህ ጋር እንደምታዩት ዙም ያረጉት ሲሄድ ይሄው ያንዳንዱ የድሪል ሆሉን ስም እዚህ አሳይቶናል ማለት ነው ሶ እንደዚህ ማድረግ ትችላላችሁ ጽሁፉ ከላይ ያለው ኮላር ሲምቦል ውስጥ ኔም ከጠፋባችሁ ችኛዋን ክሊክ በማድረግ ሾ ወይም ሃይ ቴክስት በሚል እሱን ማምጣት ትችላላችሁ ስለዚህ ይሄን ካረግን በኋላ ኔክስት ምናረገው ምንድነው እንዴት አርገን ኦኬ አንድ ነገር አሳያችሁ በተጨማሪ እዚህ ጋር ኮላሩ እንደዚህ ሲታዩት ይሄ በጣም ትንሽ ሆኖ ከታያችሁ ድሪል ሆል ትገቡና እዚህ ጋር ዲስፕሌይ ኦቨርራይድ እዚህ ጋር ያለውን እንዲ ኦቨርራይድ ስትሉት ይሄንን በመጨመር 10 ብናረገው ለምሳሌ ከፍ ያደርገዋል እንደዚህ ይሄ በጣም እንደዚህ እንደዚህ ከመጣባችሁ እናንተ ለማስተካከል እዚህ አሁን እንደገባው ድሪል ሆል ዲስፕሌይ ኦቨርራይድ በመግባት እቺን ወይ እቺን ማጥፋት ወይም ደግሞ ይሄንን ከዛኛው ከክሬት ካረግነው ጋር እንዲመሳሰል ሁለት ወይ ማድረግ ትችላላችሁ ለጊዜ ይጥፋ ኦኬ እንበለው ወደ ነበረው ይመልሷል ማለት ነው ሶ ይህን በዚህ ቲቶሪያል እንደማየት እንደሞከር ነው አሁን እንዳሳየኋችሁ ይህን እነዚህችን ክሬት አድርገናል ኔክስት ቲቶሪያል ላይ ደግሞ እንዴት አድርገን የአሴቭ ቫሊዩን እንዴት አድርገን ዲስፕሌይ እንደዚህ ልክ እንደዚሁ ተጨማሪ ኦፕሽኖችን እንደመጠቀም እንዴት አድርገን ዲስፕሌይ እንደምናደርግ አሳያቸዋለሁ ለዛሬ አመሰግናለሁ